በአማራ ክልል በርካታ የተፈጥሮና ሰው ሰራሽ የቱሪስት መስህቦች ቢኖሩም በተለይ በአሁኑ ወቅት የውጭ ሀገር ጎብኚዎች ቁጥር በእጅጉ ማሽቆልቆሉን የክልሉ ባህልና ቱሪዝም ቢሮ ምክትል ኃላፊ ዶክተር አየላ ናውጤ ለአሜሪካ ድምፅ ተናግረዋል። የኮቪድ-19 ወረርሽኝና በሰሜን ኢትዮጵያ የተካሄደው ጦርነት በክልሉ ቱሪዝም ላይ ያሳረፈውን ጫና ያወሱት ምክትል ኃላፊው ዶክተር አየለ በአሁኑ ወቅትም በክልሉ የቀጠለው የጸጥታ ችግር ቱሪዝሙን ክፉኛ እየጎዳው እንደሆነ አስረድተዋል። በአጠቃላይ በኮቪድ ወረርሽኝ ቀጥሎ በሰሜን ኢትዮጵያ ጦርነት ከዛ ደግሞ አሁን በውስጣዊ ችግር ምክንያት በእነዚህ ሶስት ተከታታይ ችግሮች ባለፉት 4-5 ዓመታት ክልሉን በከፍተኛ ሁኔታ የሚታወቅበትን ዘርፍ ጎድቶታል። ከሰሜን ኢትዮጵያ ጦርነት በፊት ከኮቪድ በፊት በአማራ ክልል በዓመት እስከ 270,000 የሚደርስ የውጭ ቱሪስት ይጎበኘው ነበር። ይህ ቁጥር በራሱ ትልቅ አይደለም፣ ግን በቅርብ ጊዜያት ካለ የቱሪስት ክስተት ጋር ስናነጻጽረው ትልቅ ቁጥር የሚባል ነው። ምክንያቱም ወርዶ አሁን በግማሽ ዓመት ከ10,000 በላይ የማይጎበኝበት ደረጃ ስለተደረሰ ባለፈው ዓመት ከ2015 በተለይ ከፕሪቶሪያው ስምምነት በኋላ አንጻራዊ ሰላም ሲመጣ ይህ ቁጥር ከተወሰነ መልኩ ተሻሽሎ እስከ 30,000 ቱሪስት በ2015 መሻሻል በመመልከት ዘንድሮ በግማሽ ዓመት ብቻ እስከ 80,000 የሚደርስ የውጭ ቱሪስት ክልሉን ይጎበኛ ብለን ነበር ያቀድነው። ነገር ግን ኢሚዲየትሊ ከሐምሌ መጀመሪያ ጀምሮ የተፈጠረው የክልላዊ ሰላም እጦት የቱሪስት ፍሰቱን በከፍተኛ ሁኔታ ጎዳው። በዚህ ምክንያት ስቶሩ ከ80,000 የሚደርስ የውጭ ቱሪስት ይጎበኛል ብለን ያቀድነው በተግባር ግን 10,200 አካባቢ ቱሪስት ነው የጎበኘው። ከሀገር ውስጥ ቱሪስት ወደ 4 ሚሊዮን የሚጠጋ ሀገር ውስጥ ቱሪስት በባህር ዳር ከተማ በቅዱስ ጊዮርጊስ ቤተ ክርስቲያን አቅራቢያ የባህል ልብስ መሸጫ ሱቅ እንዳላት የገለጸችልንና ለደህንነቷ ስለምትሰጋ ስሟን በሚስጥር እንድንይዝ የጠየቀችን አንዲት ወጣት ወደ ክልሉ ዋና መዲና ባህር ዳር የሚመጡ ጎብኚዎች ቁጥር በመቀነሱ የባህል አልባሳትና የባህል ቁሳቁሶች ግብይት በእጅጉ እንደቀነሰ ትናገራለች። የምሰራው በጥበብ ነው አልባሳት እና አሁን ላይ ያለው እንግዲህ የሀገራችን የጸጥታ ሁኔታ ቱሪስት እየገባ አይደለም፣ ገበያችን በጣም ቀንሷል። እንግዲህ ከነሐሴ ጀምሮ ማለት ነው፣ ነሐሴ አካባቢ ጀምሮ እስካሁን ድረስ ያለ እንቅስቃሴ የለም እና ኢኮኖሚው ላይ ትልቅ ጫና ፈጥሯል። እኛ ደግሞ እንደሚታወቀው የባህል ልብሶች እንደምንሸጥ፣ የባህል ቅርጻ ቅርጾች እንደምንሸጠው በእነሱ ላይ ትንሽ ያው የኢኮኖሚ ጉዳት አድርሶብናል። በአጠቃላይ 2015 2014 ጀምሮ ያለው እንቅስቃሴ የደከመ ነው። በኮረና አለ፣ እንደገና ደግሞ በጦርነቱ አሁን ባለው በጸጥታው ቱሪስቶች እየገቡ አይደለም። ያው ወደኛ አካባቢ ያለው የአማራ ክልል ጸጥታ ትንሽ አስቸጋሪ ነው እና ወደዚህ አካባቢ የሚመጡ ቱሪስቶች በሙሉ አሁን ላይ ምንም እንቅስቃሴ የለም። የእኛን ስራ ላይ ትልቅ ጫና ፈጥሮበታል። ክልሉ ከቱሪዝሙ መስክ በቢሊየን የሚቆጠር ገቢ ያገኝ እንደነበር ያወሱት የባህልና ቱሪዝም ቢሮ ምክትል ኃላፊው ካለፉት 4 ዓመታት ወዲህ ግን እያሽቆለ ቆለ መምጣቱን ይገልጻሉ። ይሄ ዘርፍ ከሌላው ዘርፍ ለየት የሚያደርገው ከትልልቅ ባለኮከብ ሆቴል ባለቤቶች ጨምሮ እስከ ታችኛው ሊስትሮ ድረስ የሚጠቀምበት ዘርፍ ስለሆነ ዘርፉ በተለያየ ምክንያት ሲጎዳ በቀጥታም ይሁን በተዘዋዋሪ ተጽዕኖ የሚያድርበት የህብረተሰብ ክፍል በጣም ከፍተኛ ነው። የኢኮቱሪዝም አስጎብኝ ማህበራት ተበትነዋል። ሆቴሎች ቱሪስት መዳረሻ ቅርሶች ጉዳት ደርሰዋል። በተለይ ኢትዮጵያ ጦርነት እንኳን አሁንም ራሱ ገና የደረሰው ጉዳት በደንብ በጥናት መለየት ይጠይቃል እንጂ በጣም ከፍተኛ ነው። እሱን ለማገገም ብዙ የመንግስት ኢንተርቬንሽን ይጠይቃል። ብዙ የግብር እፎይታ ጊዜ መስጠት፣ ተጨማሪ የባንክ ብድር ማመቻቸት፣ የተበተኑ ማህበራት እንዲመለሱ እና እንዲደራጁ ማድረግ ይጠይቃል እና የተገኘው ገቢም ሲታይ ካለፉት ዓመታት ቀጥቶ ከሚነጻጸር አይደለም። ከፍተኛ ሁኔታ ነው። ኢትዮጵያ ነው። በባህር ዳር ከተማ በሚገኝ አንድ ትልቅ ሆቴል ውስጥ ተቀጥሮ ይሰራ እንደነበር የገለጸው ወጣት ይሁን መላክም የሆቴሉ ገቢ በመመናመኑ ከስራ ተቀንሻለሁ ይላል። በባህር ዳር ከተማ ነዋሪ ነኝ። ትልቅ ሆቴል ውስጥ ሰራተኛ ነበርኝ። ከሰሜኑ ጦርነትና ከኮቪድ ጀምሮ ሌላ ስለቀዘቀዘና ከስተመር ስለጠፋብን እኔም ብቻ ሳይሆን ሰራተኞችን በመቀነስ አሁን ስራ አጥ ሆነናል። አሁን ብዙ ጊዜያችን ነው ስራ ሳጣነ፣ ብዙ ጊዜያችን ነው ከተባረነ። ምክንያቱም ያለው ችግር አካባቢ ስለሆነ በሰሜኑን ጦርነት በኮቪድም በምንም ብሎ በቃ ሰራተኛ በማሰናበቱ ትርፋማ ስላልሆነ ስራ አጥተን ቁጭ ብለናል እያለን። የክልሉ ባህልና ቱሪዝም ቢሮ ምክትል ኃላፊ ዶክተር አየላ ናውጤ የክልሉ የጸጥታ ችግር አሁን ባለው የግጭት ሁኔታ ከቀጠለ ቱሪዝሙ ከፍተኛ ችግር እንደሚገጥመው ያሳስባሉ። በውስጣዊ ችግርም ቢሆን ለረጅም ጊዜያት አካባቢዎቹ መጎብኘት ካልተቻሉ የቱሪስቶች እየረሷቸው ነው የሚመጡ። አስጎብኞች እነዛን ቦታዎች እየረሱ ይሄዳሉ። ወደ ሌሎች አማራጮችም
ያማጥራሉ። በክልሉ ባገሪቱ ውስጥ ብቻ ሳይሆን ወደ ሌሎች አገራት መመልከት ከተጀመረ በተረጋጋሚ ፓኬጅ እየሰሩ የውጭም የሀገር ውስጥ ማስጎብኚዎች ወደ ሌላ ቦታ ይዘው መሄድ ከጀመሩ ሰላም ቢመጣ እንኳን መልሶ ያንን የቱሪዝም ፍሰት ለመመለስ አመታት ይጠይቃል። መረሳት ይመጣል ማለት ነው። ሌሎች ኦፕሽኖችን ማየት ሲጀመር በቃ ይህም አለ ማለት ይመጣል እና በፍጥነት ሰላማዊ ሁኔታውን መልሶ ቱሪስቱን ማሻሻል ካልተቻለ ተጽዕኖ ዝም ብሎ የሆነ የአንድ አመት ሁለት አመት ገቢ ይመጣል እና እንደዛ ብቻ ሳይሆን ሎንግ ተርም የሆነ ኢፌክት ይዞ ይመጣል እና እንዳይሆን ነው መስራት የሚጠይቀው። ሁሉ በሚችለው አቅም ለሰላም መስራት። በአማራ ክልል የተዳከመውን ቱሪዝም ለማነቃቃት ቢሮው የተለያዩ ስልቶችን ነድፎ እየሰራ እንደሚገኝ የጠቆሙት ምክትል ቢሮ ኃላፊው ክልሉን ወደ ቀደመ ሰላሙ ለመመለስ በሚደረገው ጥረት ህዝቡ የበኩሉን እንዲወጣ ጥሪ አቅርበዋል። ለአሜሪካ ድምጽ አስቴር ምስጋናው ነው።